እንግዲህ የ222 የሀገራችንን ዳታ በተለይ በኢኮኖሚ ከአንድ እስከ አስር በሀገራችን በኢትዮጵያ ከፍተኛ የኢኮኖሚ ከፍታ ላይ የደረሱ ሰዎችን ዳታ እግረ መንገዴን ላሳያችሁ እንግዲህ ክርስቲያኖች የትነን እግዚአብሔር ቃል እንደዚህ የሚለን ከሆነ እኛ ክርስቲያኖች በኢኮኖሚ የቱ ያለ ነው ራስ እንድንሆን ከላይ እንድንሆን ለበረከት እንድንሆን ለብዙዎች የሚተርፍ ሰው እንድንሆን ገንዘብን በመያዝ እግዚአብሔር እንድናገለግል ውጤታማ እንድንሆን ምድርን እንድንገዛ እግዚአብሔር ገና ሲፈጥረን እግዚአብሔር ዓላማ ያ ከሆነ እኛ የት ያለ ነው ለምንድ ነው እንደዛ የሆን ነው የሚለው ራሳችንን እንድንጠይቅ እስቲ ላንሳ አንደኛ እንግዲህ በሀገራችን ሼህ አላሙዲን ናቸው በኢኮኖሚ አንደኛ እስካሁን ድረስ ሜድሮክ ቢዝነስ ግሩፕ ኦራል ፔትሮሊየም የወርቅ ማምረቻ ማዕድናት ብረት ፈርኒቸር ዘይት ሆቴል ሲሚንቶ ጎማ ለስላሳ መጠጦች በትምህርት መስክ የተለያዩ ነገሮችን ባንክ እንግዲህ ታቃላችሁ ዳሽን ባንክን ጨምሮ የተለያዩ ስራዎች ላይ ተሰማርተው በኢኮኖሚ የሀገራችንን የኢኮኖሚ ብልጫ ይዘዋል ካፒታላቸው ከ470 ቢሊየን በላይ እንደሆነ ይነገራል እንግዲህ ከ7 በላይ ሰዎችን ቀጥረው ሼህ አላሙዲን በሀገራችን በኢትዮጵያ የተሻለ ብልጫ ያለው የኢኮኖሚ የበላይ ሰው ሆነዋል ማለት ነው ሁለተኛው ያየን እንደሆነ ሳሙኤል ታፈሰ አቶ ሳሙኤል ታፈሰ ይባላሉ እኚህ የሰንሻይን ኮንስትራክሽን ባለቤት ናቸው ትልልቅ ኮንስትራክሽኖችን ድልድዮችን የሚሰሩ ካምፓኒዎች ያሏቸው ሰው ናቸው ከ ሺህ በላይ የጋራ መኖሪያ ቤቶችን በተለይ ሪል ስቴቶችን በሀገራችን ላይ ገንብተዋል ማሪዮት ሆቴልን ጨምሮ የተለያዩ ቢዝነሶች አሏቸው በሀገራችን 16 ቢሊየን ዶላር ወይም 752 ቢሊዮን ብር ነው ካፒታላቸው ሶስተኛው እንግዲህ በሀገራችን በኢኮኖሚ ሶስተኛ ተብለው በ2022 2 የተመዘገቡት አቶ ቴዎድሮስ አሸናፊ ናቸው እነህ የሳውዝ ዌስት ኢንጂነሪንግ የተፈጥሮ ጋዝ አምራች ድርጅት መስራች ናቸው እንዲሁም የአምቦ ውሃ ባለቤት የአምቦ ውሃ ካምፓኒ ባለቤት ናቸው 14 ቢሊየን ዶላር ወይም 66 ቢሊየን ብር ካፒታላቸው እንደሆነ ይነገራል አራተኛው በላይነ አቶ በላይነ ክንዴ ናቸው እነ የኢትዮጵያ ሆቴል ራስ ሆቴል አዳማ ሆቴል ባህርዳር ሆቴል ሂልተንን ጨምሮ የተለያዩ ፋብሪካዎች የዘይት ፋብሪካ ፕላስቲክ ፋብሪካ ትራንስፖርት በጣም በርካታ የትራንስፖርት መኪኖች ዘመናዊ መኪኖች ያሏቸው ናቸው ፋርሞች ትልልቅ የእርሻ ኢንቨስትመንቶች ያሏቸው ናቸው አንድ ቢሊየን ዶላር ወይም 47 ቢሊየን ብር በዚያን ጊዜ የዶላር ምንዛሬ መጠን ነው የምነግራችሁ ነበራቸው አላቸው ካፒታላቸው ይሄ ነው አምስተኛው ኦማር አሊ ይባላሉ የእስልምና እምነት ተከታይ ናቸው ኢምፖርት ኤክስፖርት እና ቡና ላይ በስፋት ተሰማርተው የሚሰሩ ናቸው 600 ሚሊዮን ዶላር ካፒታላቸው ነው ወይም 28 ቢሊየን ነው ካፒታላቸው በዚህ ካፒታል አምስተኛ የኢትዮጵያ ትልቁ ባለሀብት ሆነዋል ስድስተኛው አቶ እዮ ማሞ ናቸው እኚህ ካፒታል ፔትሮሊየም ግሩፕን መስርተዋል ከነዳጅ ማጣሪያ በመግዛት በተለይ በአሜሪካን ሀገር በዲሲ ብቻ 146 በኒውዮርክ 71 ማዳያዎች የነዳጅ ማዳያዎች አሏቸው ካፒታላቸው 500 ሚሊዮን ወይም 235 ዶላር እንደሆነ ይነገራል በዚህ ስድስተኛው የአገራችን ባለሀብት ሆነዋል ሰባተኛው አቶ ከተማ ከበደ ይባላሉ እኚህ ኬኬ ፒልሲ ብርድ ልብስ ጨርቃጨርቅ ፋብሪካ እንዲሁም ደግሞ ማዕድናት ዘርፍ ላይ ይሰራሉ የኦፓል በተለይም የኦፓል ማዕድን ላይ ተሰማርተው ይሰራሉ ከ420 ሚሊዮን ዶላር ወይም 189 ቢሊየን ብር ካፒታል አላቸው በዚህ ሰባተኛ የሀገራችን ሀብት ሆነዋል ስምንተኛው አቶ ተክለ ብርሃን አምባዬ ናቸው እነህ በእኚህ ባለሀብት በኮንስትራክሽን ካምፓኒ የሚታወቁ ናቸው ብዙዎቻችን ምናልባት አሁን ተሽጦ እንደሆነ አላቅም እንደዚ አይነት ወሬ አለ ኤድናሞል የምናየው በሌ ላይ የምናየው ጨምሮ የተለያዩ የቢዝነስ ተቋማት አሏቸው 400 ሚሊዮን ዶላር ወይም 188 ቢሊየን ነው ካፒታላቸው እኚህ 2500 ያህል ሰራተኞችን ቀጥረው በ18.8 ቢሊየን ካፒታል ስምንተኛው የሀገራችን ባለሀብት ሆነዋል ዘጠነኛዋ ወይዘሮ ሰሁራ እስማኤል ትባላለች የእስልምና እምነት ተከታይ ናት በዋናነት የጫት ንግድ ነው የምትነግደው እንግዲህ አወዳይ ሀረር መስመር ያ የሚታወቅ የጫት ንግድ ያለበት አካባቢ ነው እንግዲህ ወደ ተለያዩ ሀገሮች ጫት ታቀርባለች እዚህ ሀገር ውስጥ ጨምሮ 200 ሚሊዮን ዶላር ወይም 95 ቢሊየን ብር ካፒታል አላት በዚህ ዘጠነኛዋ የሀገራችን የኢትዮጵያ ባለሀብት ታላቋ ባለሀብት ሆናለች አስረኛና የመጨረሻዋ አኪኮ ስዩም ናት የስዩም አምባዬ ልጅ ናት ታላቁ ኦርችድ ቢዝነስ ግሩፕ ህዳሴን ግድብ ጨምሮ ባቡር የባቡር የመንገድ የተለያዩ ስራዎችን የሚሰራ ተቋም የቢዝነስ ካምፓኒ አላት መቶ ሚሊዮን ዶላር ካፒታሏ ነው በዚህ አስረኛ እንደሆነች ይነገራል እንግዲህ እነኚ አስሩን ለማንሳት የፈለግኩት ከነዚህ ውስጥ አንድም የክርስትና እምነት ተከታይ ወይም የወንጌላውያን አማኝ ያለመኖሩን እንድናይ ፈልጌ ነው እንዲሁ ዝም ብዬ ለማንሳት ፈልጌ አይደለም ብዙዎቻችን ያልዘራነውን ለማጨድ እንፈልጋለን ይሄ የዋህነት ነው ካላስተማርን ስለ ስለስራ የሚሰሩትን ካላነሳሳን ቤተ ክርስቲያን ውስጥ ቁጭ ብለን ሀብታም መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ ይገባል እያልን ሀብታሞችን ሰርተው ጥረው ግረው የተሻለ ኑሮ የሚኖሩትን የምናሸማቅቅ ከሆነ ቤተ ክርስቲያን መግባት እንዲፈሩ እንዳይደፍሩ የምናደርግ ከሆነ ሀብታሞች ቤተ ክርስቲያን ወይም ክርስቲያኖች መካከል ሊኖሩ አይችሉም ማለት ነው በመሰረቱ ሀብታም መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል የሚለው ቃል እኛ ልብስ የምንሰፋባትን ክር በተጭበረበረ አይናችን የምንታገላባትን መርፌ ማለቱ ሳይሆን በኢየሩሳሌም ካሉ የከተማዋ መግቢያ በሮች ወይም ቅጥሮች አንዱ የመርፌ ቀዳዳ የሚባለው ነው ግመል በሌሎቹ በሮች ሲሄድ ዘና ብሎ ምንም ሳይቸገር ይገባል የመርፌ ቀዳዳ በምትባለው በር ሲመጣ ግን ሻኛውን ስለሚነካ ግመል ዝቅ ብሎ ይገባል ያን ማለቱ እንጂ እኛ ልብስ የምንሰፋበትን በጣም ጥቂት ትንሽ ቀዳዳ ያላትን መርፌ ማለቱ አይደለም እንግዲህ ብዙዎቻችን መጽሐፍ ቅዱሳዊ ሂስቶሪካል ግራማቲካል ሊትራል ሚኒንግ በደንብ በርብረን ፈትሸን ሳናይ ታሪካዊ ዳራውን ከተጻፈው አውዳዊ ትርጓሜ ወይም የቀጥታ ትርጓሜ ጋር አናበን ሳይሆን ዝም ብለን በየመድረኮቻችን እያልን ብዙ ሰዎችን ትጥቅ እየፈታን ድሃ እያደረግን የአጋንንት የሰይጣን መጠቀሚያ የችግር መናኸሪያ ቤተ ክርስቲያንን እያደረግናት ነው ከዚህ የተነሳ ወንጌል መስፋት በሚገባው ሚስዮናውያንን መላክ በሚገባን ልክ እየላክን አይደለም ቤተ ክርስቲያን ውስጥ ያሉ ንጹህ የሆነ ነውር የሌለበት አምልኮ የተባለውን አምልኮ የሌሎችን ችግር መካፈል እየቻልን አይደለም ዛሬ ቤተ ክርስቲያን ብዙ ለተቸገሩ ሰዎች ከአምልኮ በኋላ ገንዘብ መስጠት እየቻለች አለ የታመሙትን ማሳከም ተርቤ አላበላኝም ታስሬ አልጠየቀኝም ታምሜ አልጠየቀኝም ጌታ ኢየሱስ መጨረሻ ብዬ መሰክርባችኋለሁ ባለው በዚያ መስፈርት ውስጥ ቤተ ክርስቲያን ማለፍ የምትችል እየሆነች አይደለም ያ የእኛ ችግር ነው የእኛ ችግር ነው የሰማዩ ወፎች አይዘሩም አያጭዱም የሰማዩ አምላክ ይመግባቸዋል ጻዲቅ በእምነቱ ብቻ በህይወት ይኖራል ብለን ህዝባችን እያስጮህን እያስጨፈርን በድህነት በረሃብ በበሽታ በበታችነት ህዝባችንን እየጨረስን እንገኛለን የሰማዩ ወፎች እውነት ነው አይዘሩም አያጭዱም ግን ያ ተፈጥሯዊ ማንነታቸው ነው መቆፈሪያ ይዘው መሬት አይቆፍሩ ችግኝ አይተክሉም ተፈጥሯዊ ማንነታቸው እነሱ እንዲበሉ ቁጭ ብለው እንዲበሉ ሳይሆን በረው እንዲበሉ ተንቀሳቅሰው እንዲበሉ ደክመው እንዲበሉ ነው የተፈጠሩት የሰው ልጅ ግን መጋቢ እንዲሆን ተፈጥሯል ወፎችንም የሚያበላ እንዲሆን ለእንስሳትም የሚራራ እንዲሆን የሚተርፍ እንዲሆን ለሰው ልጅም የሚተርፍ እንዲሆን የተፈጠር ነው ልዛ ነው ስለዚህ ወፎች አይበሩምና እኛ አንሰራም የሚለው በእምነት ቁጭ ብለን በጸሎት በጾም ጸሎት ነቢይ ቤት እየዞርን እያሳደድን የሚለው ኢ መጽሐፍ ቅዱሳዊ ልምምድ አቆርቋዥ ልምምድ ድሃ ለማድረግ ሰይጣን የሰጠን የቤት ስራ ስለሆነ ከዚያ መውጣት አለብን መስራት አለብን መድከም አለብን መጣር አለብን መጋር አለብን ያ የእግዚአብሔር ሀሳብ የእግዚአብሔር አጀንዳ ነው አንድ ቀን ቁርስ ለመብላት ወፍ ባለቤቱ ድንጋይ ሲወረውር በድንጋይ ተመታ ሞት ሸውዳ ተስፋሳት ሳት ቆርጥ ሁለተኛ ሞክራ ሦስት አራት ጊዜ ሞክራ ነው የአንድ ቀን ቁርሷን የምትበላው ወፍ እዛ ጎጇ ውስጥ ቁጭ ብትል ኖሮ በረሃብት ሞት ነበር የወፍን ያህል ሩጫ እንቅስቃሴ ትጋት ተስፋ ሳይቆርጡ እንደገና ሞከር በእኛ ውስጥ ቢሆን ኖሮ የት ንደርስ ነበረ የት ንደርስ ነበር ስብከቶቻችንም መስተካከል አለባቸው አንዳንዱ እየተነሳ ሀብታሞች እያሉ ባለስልጣን ምሁራን እያሉ ነው ቢያስፈልግ ያለመማርህ ሊያሳፍርህ እንጂ ቢያስፈልግ ሸፋፋ ጫማ ድህነትን ሊያሳፍርህ እንጂ ሊያስመካህ አይገባም መድረክ ላይ ቆመ ሀብታሞች እያሉ እኛን ነው እግዚአብሔር የሀብታሞችም የድሆችም አምላክ ነው እግዚአብሔር የተማሩትም ያልተማሩትም አምላክ ነው ግን ካለመማር መማር ይሻላል ከድህነት ሀብታም መሆን ይሻላል ለምን ለሌሎች ይተርፋል ለበረከት ይሆናል ቤተ ክርስቲያን ቦታ እየገዛቻለው ሚስዮናዊን ወንጌላዊን እየላከቻለው የአገልጋዮችን ደሞዝ እየከፈለቻለው ባላቸው ሰዎች ነው በሰሩ ሰዎች ነው ከኛ ይልቅ እነሱ ቤተ ክርስቲያን እየጠቀሙ ነው ሰማይም ስንሄድ የዘራነውን የሠራነውን ነው የምናጭነው በጽድቅ ይሁን እንጂ እግዚአብሔርን በመፍራት ይሁን እንጂ ባልንጀራን በመውደድ ይሁን እንጂ ስለዚህ ልንመጻደቅ ልንመካ በማይገባን ነገር ልንመካ አይገባም ተገቢ ያልሆነ ዘር በምድራችን ላይ በህዝባችን ላይ ልንዘራ አይገባም ራሳችንን ማስተካከል ይኖርብናል ስለዚህ በኢኮኖሚ እንድናድግ እግዚአብሔር ይፈልጋል ከነ አገር ውስጥ ካሉ ባለሀብቶች ቅድም የደቡብ ኮሪያን ጠቅሼላችኋለሁ አራቱ ባለሀብቶች 51 አመታዊ ገቢ ያስገቡ ነበር አሉ ክርስቲያኖች ዛሬ በግላቸው ቤተ ክርስቲያን ሰርተው እናንተ አትጨነቁ እኔ በ30 ሚሊዮን ብር ይህን ቸርች አሰርቼ ሰጣችኋለሁ የሚሉ አሉ በግላቸው መቶ ወንጌላዊ የላኩ አሉ ወይ መኖር አለባቸው በግላቸው አምስት መቶ ወላጅ አጡ ልጆችን የሚረዱ አሉ ወይ መኖር አለባቸው አረጋውያንን የኢትዮጵያ እኮ የአረጋውያን ማዕከል በክርስቲያኖች አይደለም የአካል ጉዳተኞች በክርስቲያኖች አይደለም እኛ በጣም ኋላ የቀረን የእኔ ቢጤዎች እንኳን የፕሮቴስታንቱ ቸርች ላይ መጥቶ ከመቀመጥ ሁድሁድ ቤተ ክርስቲያን ሄዶ መቀመጥ ይቀርላቸዋል እኛ በማግኘትም በመስጠትም ስሌት ውስጥ ገና ብዙ ይቀረናል ስለዚህ ራሳችንን ማሳደግ እንዲህ አይነት ዘሮችን ቤተ ክርስቲያን ላይ የተለመዱ ጥቅሶችን እያነበብን ህዝባችንን ከማጃጃል ለሰው ልጆች ሚዛን የጠበቁ ተመጣጣኝ ምግቦችን ለሰው ልጆች መንፈሳዊ ምግቦችን ትምህርቶችን ስብከቶችን ምክሮችን ጸሎቶችን ማቅረብ ያስፈልጋል ሶስተኛው እግዚአብሔር አራት ዓላማዎች በስራ ውስጥ አሉት አንደኛው መንፈሳዊ ነው አይተናል በመንፈሳዊ ስር ስድስት ነጥቦችን ሁለተኛው ኢኮኖሚያዊ ነው በኢኮኖሚያዊ ስር በርካታ ነገሮችን አይተናል ሶስተኛው ስራ እንድንሰራ ይፈልጋል ለምን ማህበራዊ ዓላማ ስላለው ሶስተኛው ማህበራዊ ዓላማ ስንል ስራ ከራሳችን አልፈን ከቤተሰብ አልፈን የማህበረሰቡን ችግር እንድንፈታ ጥያቄ እንድንመልስ ሸክም እንድናቀን? የእግዚአብሔር ሐሳብ ነው የእግዚአብሔር ፈቃድ ነው አንደኛ ጢሞቴዎስ አምስት ስምንት ላይ ነገር ግን ለእኛ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምን ሰው ይልቅ የከፋ ነው ይላል ለቤተሰብ እንድናስብ ከዚያ ቀጥሎ ለማህበረሰብ እንድናስብ ይሄ ተፈጥሮዊ መጽሐፍ ቅዱሳዊ እውነታ ነው ሐቅ ነው ኤፌሶን አራት 28 ላይ እንደዚህ ይላል የሰረቀ ከእንግዲህ ወዲህ አይስርቅ ይልቁንም ለጎደለው ለተቸገረ የሚያካፍለው የሚሰጠው እስኪኖርለት ድረስ በገዛ እጆቹ በሚሰርቅባቸው እጆቹ እየሰራ ይድከም ይላል ለስራ እንድከም ለምን ለሌሎች የምናካፍለው እስኪኖር ድረስ ይሄ እየሰራ ያለን ሰው አይደለም ስራ ትቶ የሚሰርቅን ሰው ስራ የሌላውን የሚፈልግ ሰው ስራ የሌላውን የሚመኝን ሰው እግዚአብሔር ቃል የሚሰርቅ ሰው የሌላውን የሚመኝ ሰው መስረቅ ያቁም ካቆመ በኋላ ምን ያድርግ የእግዚአብሔር ሐሳብ ምንድን ነው የእግዚአብሔር አጀንዳ በሱ ላይ ምንድን ነው ለጎደለው ለተቸገረ እስኪያካፍል ድረስ የሚያካፍለው እስኪተርፈው እስኪኖረው ድረስ እየሰራ ይድከም ነው የሚለው የእግዚአብሔር ሐሳብ ለራስህ የሚበቃህን ብቻ አይደለም እስኪተርፍህ ለተቸገረ ለጎደለው የምታካፍለው እስኪኖርህ ድረስ እንድትሰራ እየሠራህ እንድትደክም እየጨመርክ እንድትሰራ የእግዚአብሔር ሐሳብ ነው መጽሐፍ ቅዱስ እግዚአብሔር ቃል ባልንጀራችንን እንደ ራሳችን እንድንወድ ያዛል እግዚአብሔር ለራሳችን ብቻ እንድንኖር አልፈጠረንም ለራሳችን ብቻ እንድንኖር አይፈልግም ማኅበራዊ ዓላማ አለው ማኅበራዊ ዓላማ አለው እኛ ሰርተን የእኛ ወንድ ምህቶች ወላጆች እንዲመቻቸው እግዚአብሔር ይፈልጋል እኛ በእኛ ማህበረሰብ ውስጥ እኛ በእኛ ቤተሰብ ውስጥ እኛ በእኛ ቢሮ ውስጥ እኛ በእኛ ቤተ ክርስቲያን ውስጥ እኛ በእኛ ሰፈር ላይ እኛ በእኛ ሀገር ላይ እንድንወለድ እግዚአብሔር ያደረገው ማህበራዊ አላማ በእኛ አካል እንዲለብስ ነው እንድንተርፍ ጉድለት እንድንሞላ ችግር እንድንፈታ ነው እግዚአብሔር ኢትዮጵያ ውስጥ ስትፈጠር ኢትዮጵያ ውስጥ ያለን የድልድይ የትምህርት ቤት የጤና ጣቢያ የድሃ የአካል ጉዳተኛ ወዘተ ችግር እንድንፈታ ጭምር ነው ቢልጌት እኔ በአንድ የንጆ ውስጥ ሰራ ነበረ ኮርድ ኤድ የተሰኘ ወላጅ አጡ ልጆችን የሚረዳ ኤድስም ላይ የወባ በሽታም ላይ የሚሰራ ድጋፍ የሚያደርግ በአፍሪካ ውስጥ ትልቅ ድጋፍ የሚያደርግ ኮርድ ኤድ የተሰኘ ፕሮጀክት ነበረ ያንን ፕሮጀክት የሚደግፈው ቢልጌት ነበረ ቢልጌት እንግዲህ አፍሪካዊ አይደለም ግን በአፍሪካ ውስጥ ኢትዮጵያን ጨምሮ ትልቅ ድጋፍ ያደርጋል ለምንድን ነው ከተባለ የእሱ ሀብት የእሱ ሀብት ለሌሎች በረከት እንዲሆን ማህበራዊ ችግሮችን እንዲፈታ ጭምር ነው ኢትዮጵያ ውስጥ ትምህርት ቤት ይከፍት ነበር ጤና ጣቢያ የህክምና ቁሳቁስን ይደግፍ ነበረ በጣም ብዙ ወላጅ ያጥ ልጆች እንዲማሩ ያደርግ ነበረ ለምን የእግዚአብሔር አጀንዳ ኢኮኖሚያዊ ብቻ አይደለም የእግዚአብሔር አጀንዳ መንፈሳዊ ብቻ አይደለም የእግዚአብሔር ዓላማ ማህበራዊም ጭምር ስለሆነ ነው እንድንተርፍ ነው እንድንቆረስ ነው ምን ታደረገዋል ያለህን ነገር ሰርተ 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 አካብተ አግኝተ ጨምረ አጠራቅመ ከዛ ምን ታደረገዋል ማህበረሰቡን ችግር እንድትፈታ ነው ለበረከት እንድትሆን ነው ለሌሎች መጽናኛ እንድትሆን ነው ለሌሎች ተስፋ እንድትሆን ነው ልብ አድርጎ ለራሳችን ብቻ የምንኖር ከሆነ እግዚአብሔር ለራሳችን የሚበቃ በጀት ይለቅልናል። ለብዙ ሰዎች የምንቆረስ የምንተርፍ ከሆነ እግዚአብሔር ለነሱ ጭምር የሚተርፍ በጀት በእኛ በኩል ይለቃል እግዚአብሔር በጀት የሚለቀው ለተንቀሳቀሰ ሰውን ስንንቀሳቀስ ሰበብ ፈጥረናል ምክንያት ፈጥረናል እግዚአብሔር እንደ ቃሉ ነው የእጅህን ሥራ ነው ባርካለ ያለው ስትንቀሳቀስ በጀት ይለቀቃል ማህበራዊ ችግሮችን ለመፍታት ስትፈቅድ ደግሞ ለአንድ መቶ ሰው የምትተርፍ ከሆነ ለአንድ መቶ ለአንድ ሺህ የምትተርፍ ከሆነ ለአንድ ሺህ ሰው የሚበቃ ነገር እግዚአብሔር በአንተ በኩል እየለቀቀ እየጨመረ ያመጣ ይሄዳል ማለት ነው ስለዚህ ኤጀንት እንድትሆኑ ለበረከት እንድትሆኑ ለብዙ ሰው የሚተርፍ ሰው እንድትሆኑ እግዚአብሔር ይፈልጋል ያ እግዚአብሔር ማህበራዊ አላማ ነው እዚህ የቴሌቪዥን ስክሪን ላይ ይሄ ያሳየኋችሁ በጣም በትህትና የአንድ ያበሻ የኢትዮጵያዊን ቤት ማዕድ የሚወክል ነው እዚህ ያቀረብኩላችሁ ምስል ላይ ሰባት አይነት ቀለል ያሉ ወጦችን እንመለከታለን በዚህ አጋጣሚ እንደው ዛሬ ይሄ በቴሌቪዥን ስክሪን ማገለግላችሁ ወንድም ቤታችሁ የመምጣት እድል ቢኖረኝ እና ብትጋብዙኝ እናንተ ቤት ስንት አይነት ምግብ ይቀርባል አንድ እንግዳ ቢመጣ በጣም የምትወዱት አንድ ሰው ወደ እናንተ ቤት ቢመጣ በአንድ ጊዜ ስንት አይነት ምግብ ይቀርባል አስቡ አብዛኛው ኢትዮጵያዊ ቤት ስንት አይነት ይቀርባል ይህንን ትምህርት አንዳንድ ቦታ አነሳለሁ ይጠይቃቸዋለሁ ብዙዎቹ የሚሉኝ አንድ አይነት ነው የሚሉኝ በጣም ጥቂት ሁለት አይነት እናቀርባለን ይሉኛል አብዛኞቹ አንድና ሁለት ላይ ነው የሚናገሩት ከዚያ ጠይቃችኋለሁ አትወዱኝም ወይ ለምን አንድ ብቻ ታቀርባላችሁ ብዬ ጠይቃችኋለሁ ይስቃሉ ትንሽ ቆይተው አቅም ነው ይላሉ የአቅም ጉዳይ ነው ይላሉ እውነት ነው የአቅም ጉዳይ ነው ይሄ የአቅም ጉዳይ ግን በሁለት መልኩ ማየት እንችላለን አንዳንዱ የኢኮኖሚ አቅም ነው አንዳንዱ ደግሞ የአስተሳሰብ አቅም ነው የሚገርማችሁ ባህላችን ሆኖ የኢኮኖሚ አቅም ያላቸውም ሰው ቤት ስትሄዱ ሌላው ቤት ከሚቀርበው የተሻለና የተለየ አይቀርብም ወይም የተመጣጠነ ነገር አይቀርብም ይሄ የግንዛቤ የመረዳት አቅም ነው እኔ የማውራው ግን የኢኮኖሚ አቅም ውስንነት ላይ ብቻ ነው ዛሬ ማነሳው የሚገርማችው አብዛኛው ኢትዮጵያዊ አብዛኛው ኢትዮጵያዊ የተመጣጠነ ምግብ አይበላም የሰው ልጅ በዚህ ምድር ላይ አካላዊ ጤንነቱ እንዲጠበቅ 98 ይጠበቀ እንዲሆን አራት ነገሮች ያስፈልጋሉ ከዚያ አንዱ የተመጣጠነ ምግብ መብላት ነው መኖር የሚገባውን ያህል እግዚአብሔር ያየለትን ሳይታመም ሳይጎዳ ሰራተኛ ሆኖ ጠንካራ ሆኖ ለልጆቹ እና ለትዳሩም ኖሮ ለማህበረሰቡ ለቤተ ክርስቲያኑም ኖሮ ማገልገል እንዲችል አካላዊ ድህንነቱ መጠበቅ አለበት ያን የሚጠብቀው አንዱ የተመጣጠነ ምግብ ማግኘት መቻሉ ነው ይሄ የተመጣጠነ ምግብ ደግሞ ዝም ብሎ አይገኝም በስራ ነው የሚገኘው በመድከም ነው የሚገኘው ደፋ ቀና በማለት ነው የሚገኘው ብዙ ሰው ይሄ ካለመኖሩ የተነሳ እንደ ኢትዮጵያዊ የእኛ እድሜ ታቃላችሁ እንግዲህ ተጠንቷል 45 ነው አማካኝ የኢትዮጵያዊ ድሜ አማካኝ እድሜ ማለት ነው በጣም የሚያሳዝን ነው ብዙ ሰው ከዛ በታች ይሞታል ጥቂት ደግሞ ከዛ ጨምሮው ይሞታሉ አመዛኙ ግን አማካኝ የኢትዮጵያውያን እድሜ 45 ነው መጽሐፍ ቅዱሱ 60 ወይ ሰባ ከዛ በላይ ድካም ነው ይላል እንግዲህ መጽሐፉ ላይ የተጻፈልንን ያህል እንኳን እድሜ መኖር እንዳንችል የከለከለን አንዱ ይሄ ነው ብዙ ኢትዮጵያዊ ቤት ስትሄዱ ይገርማችኋል አንድ ወይም ሁለት አይነት ምግብ ነው የሚቀርበው ያ ምግብ በጣም የሚያሳዝነው ለጨጓራ ታማሚ የማይሆን ነው የመጣው እንግዳ የስኳር ታማሚ ቢሆን ወይም ግፊት ወይም ሌላ በሽታ የሚያመው ቢሆን ያት ያ ምግብ ያን በሽታ እያባባሰም መብላት አለበት ካልበላ ኮርቶ ነው ንቆን ነው ብለን ስለምናዝን ያን ስለሚያቅ እየፈራ ሳይፈልገው ሳይመቸው ይበላል እየበላ ይታመማል እየበላ ይሞታል እድሜው ያጥራል ለበረከት የሆንን አይደለም ብዙዎቻችን የሰውን ህመም የሚጨምር የሰውን ችግር የሚጨምር የሰውን እድሜ የሚያሳጥር ኖረው ለልጆቻቸውና ለቤተ ክርስቲያን ለአገልግሎት እንዳይበቁ የሚያደርግ የአኗኗር ዘይቤ ውስጥ ነን ያለ ነው ሚገርም ነው አንድ ሰው ያለ እድሜው ሲሄድ ራእዩ ለቤተ ክርስቲያን ለእግዚአብሔር መንግስት ለቤተሰብ ለሀገር ያለውን ነገር ጥሎ ነው አቋርጦ ነው ሚሄደው ትንሽ በሚመስል ነገራችን ማለት ነው ይሄ ስራ ያለመውደዳችን ስንፍናችን መዘዙ በጣም ብዙ ውጤቱ በጣም ብዙ መሆኑን እንድናይ ነው ይህንን ማነሳው የሚገርማችሁ ብዙ ሰዎች ከዚህ የተሻለ ልምምድ የላቸው ለምን አፍሪካ ሀገር እንኳን አንዳንድ ሀገሮች ሄደን ስናይ በጣም ብዙ ነገር ነው የሚቀርቡ ገና ሲጀምር ስታርተር የሚባል ነገር አፒታይት የሚከፍት ነገር ይቀርባል ከዛ በኋላ ሜንዲሽ የሚባል ዋናው ምግብ ብዙ አይነት ነው ስታርተሩም ብዙ አይነት ነው ይቀርባል እሱን ሲጨርስ ፍሩት አለ ፍራፍሬ አለ እሱን ሲጨርስ ይሄ ምግብ መፈጨት ስርዓትን የሚያፈጥን እነ ኬክ የመሰሉ ጣፋጭ ነገሮች ይቀርባሉ እሱን ሲጨርስ ሶፍት ድሪንክ ኮካን ምናምን ጨምሮ የተለያዩ መጠጦች ይቀርባሉ ከዛ በኋላ ማኪያቶ የመሳሰሉ ነገሮች ይቀርባሉ ኢንጆይ ያደርጋሉ ይደሰታሉ ጠንካራ ናቸው ደስተኛ ናቸው ያምራሉ ሲታዩ አብዛኛው ኢትዮጵያዊ የሚገርማችሁ በዚህ አጋጣሚ ሰው በሁለት ምክንያት አጭር ይሆናል አንደኛው ጄኔቲካል የሆነ ማለት ኢንሄሪትድ የሆነ በጂን ምክንያት አጭር ይሆናል ሁለተኛው መብላት ያለበትን የተመጣጠነ ምግብ ባለመብላቱ ማደግ የሚገባውን ያህል ሳያድግ ይቀጫል ማለት ነው እኔን ጨምሮ አብዛኛው ኢትዮጵያዊ ማደግ የሚገባውን ያህል ሳያድግ የቆመ ነው የእኔ ልጆች ሳይ ሰሞኑን ትምህርት ቤት ሄጄ ነበር ስፖርት ወጥተው ሁለተኛዋ ልጄን እያየው ነበር ይነግሩኛል ከተማሪዎቹ በሙሉ የመጨረሻ የእኔ ልጅ ናት ለምን በጣም ረዥም ናት ከእድሜ አቻዎቿ በላይ ናት ትልቋም ልጄ እንደዚሁ ናት በጣም የሚገርም ነው ለምን ካላችሁ እኔ ተጎድቼ ስላደኩኝ? የተቻለኝን ያህል ጥሬ እነሱ የተመጣጠነ ምግብ እንዲበሉ እንዲያገኙ ጥረት ስላደረግኩኝ ማደግ የሚገባቸውን ያህል እያደጉ ነው ማደግ የሚገባንን ጤነኛ መሆን ያለብንን መስራት ማሰብ ማመዛዘን አእምሯችንም ማግኘት ያለበትን አግኝቶ መስጠት ያለበትን እንዲሰጥ የተመጣጠነ ምግብ በጣም ያስፈልጋል የሚገርም ነው ይህን ለምን አነሳ ካላችሁኝ ብዙዎቻችን እንኳን ማህበራዊ አላማ እንኳን ለሌላ መትረፍ እንኳን ለማህበረሰቡ በረከት መሆን ለራሳችን በልተን ለመኖር እንኳን መሰረታዊ ፍላጎት ማሟላት ያልቻለን በጣም ብዙ ነን ብዙ ሚሊዮን ቁጥር አልጠራም ብዙ ሚሊዮን ህዝብ ኢትዮጵያ ውስጥ መሰረታዊ ፍላጎቱን ማሟላት አቅቶት የዕለት ጉርስ መብላት አቅቶት በረሃብ አለንጋ ይገረፋል ይታረዛል ቤት የለውም መሰረታዊ ፍላጎቱ የተሟላ አይደለም ሰው ሀገር ላይ መንግስት ቤት ሰርቶ ይሰጣል ሰው ሀገር ላይ ሰው ሲማር ይመደባል ወይም መነሻ ካፒታል ይሰጠዋል እንዲሰራ እንደ ሀገር እዛ አልደረስንም እንደ ቤተሰብ ወላጆች ለልጆቻቸው የሚያስፈልግ ነገር እያሟሉ አይደለም ወይ ልጆች ደግሞ ከመሬት ተነስተው ይሄን ለማሟላት የሚያስችል ትጋት የስራ ፍቅር ተነሳሽነት ውስጥ እንዲገቡ እያስተማርን አይደለም እዚህ ብዙ ቁልቁለት ውስጥ አንድ ሰው በሚያገኘው የወር ደሞዝ መንግስት ለአንድ ሰው ይበቃዋል ብሎ በሚከፍለው የወር ደሞዝ ዘጠኝ ልጅ አስር ልጅ እንደ መጅገር እሷኑ ሲሻማ ሲቀራመት ይኖራል አትበቃንም ለምግብ እንኳን አትበቃንም ልጆቻችንን ሰራተኛ ማድረግ አለብን አባሎቻችን ሰራተኛ ማድረግ አለብን ዜጎቻችን ሰራተኛ ማድረግ አለብን ያ ሲሆን ከራስ የሚተርፉ ለማህበረሰቡ የሚተርፉ እንዲሆኑ ማድረግ እግዚአብሔር ማህበራዊ ዓላማ በህይወታችን እንዲፈጸም ምክንያት መሆን እንችላለን